የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን ህጋዊ ሰውነት ያላት እንደ ሰው የምትቆጠር ድርጅት ወይም ተቋም እስከ 5 ዓመት ለመድረስ ምችል ጽኑ እስራት ወይም እንደ ነገሩ ሁኔታ ቀላል እስራት የሚያስቀጣ አዋጅ ነው። ፈሪሃ እግዚአብሔር የሌለበት ወጣት የሆነ ጊዜ ዛሬ አምሮት የሆነ ፋይናንሻል ጌን ወይም ደግሞ የሆነ ፍላጎቱን ለማሟላት ጻጋ ክብር ቢያንቋሽም መጨረሻው አያምር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እጅግ ብዙ በደሎች እየደረሱ በይቅርታ የሚታለፉበት ሁኔታዎች ይፈጠራሉ። የራሱ የሆነ ስርዓት አለው። ወደ ቤተክርስቲያኑ የሚመለስበት ራሱ የሚያንጽበት በይቅርታ በምህረት የሚታለፍበት የራሱ የሆነ ቤተክርስቲያን ስርዓት እንዳለ አውቃለሁ። ህግ ግን ህግ ነው። ማንኛውም ሰው ወንጀል ፈጸመ የሚባለው ሶስት መሰረታዊ ነገሮች ተሟልተው ክብሩን ጠብቆ ወግና ስርዓት ባለው መልኩ ነው። የኛ ካልቸር ይሄ ከካልቸር ወይንም ደግሞ ከኛ ማህበረሰብ ያፈነገጠ ድርጊት። አመረ ማርያም ዙሪያ ላይ በገርለ ተክለ ሃይማኖት ዙሪያ ላይ እንደዛ አጸያፊ ንግግሮችን ሲናገር የነበረው አንድ ግለሰብ፣ በሌላ መልኩ ደግሞ ቤተክርስቲያንን በዛ መልኩ ሲያቋሽሽ የነበረ ሌሎች ያማንያን ላይ ያሉ ሁለት ተመሳሳይ እምነት ያላቸው ሰዎችን እናስተምራለን። እዚያ አጻን ስንለካው ብዙ ጊዜ እኔም ማህበራዊ ሚዲያ ላይ እንደሰማሁት እነዚህ አጥፊዎች ወነት ቤተክርስቲያን እየተከታተለች ነው ወይ? በእነዚህ አጥፊዎች ላይ ተገቢ የሆነውን እርምጃ እንዲወሰድ ለሚመለከተው አካል በተገቢው ትጋትና ፍጥነት ለሚመለከተው አካል ጠቁማ እየተከታተለች ነው ወይ የሚለው ነገር ሌላ ጥያቄ ነው። የቤተክርስቲያን ክብር ስፒሪቹዋል የሆነ ክብር ነው። ከፈጣሪ ጋር የተያያዘ ክብር ነው። ዓለማዊ የሆነ ክብር አይደለም። ሰማያዊ የሆነ ክብር ይህንን በቤተክርስቲያን ላይ ያቃጣ ቅጣት ወይም የወንጀል ድርጊት የፈጸመው አካል ምን ደረጃ ላይ ነው ያለው? ራሱ የኢትዮጵያ ኦርቶዶክስ ሃይማኖት ውስጧን መፈተሽ፣ የአስተዳደር እርከኗን እያንዳንዱ ነገር ነቅሳ፣ ችግሮቿን ነቅሳ ወጥታ የራሷ መፍትሄ መስጠት፣ ለውጭ አካል ተጋላጭ እንድትሆን አበክራ መስራት ይኖርባታል። ዛሬ ለኢትዮጵያ ኦርቶዶክስ ሃይማኖት ክብር ያንቋሸፈ ግለሰብ ብሔርና ሃይማኖትን እያጋጨ ነው። ከጀርባው ሌላ አካል አለ። ዋንስ ኢፖን ታይም ደግሞ ለመንግስት የሚተኛ ይሆናል። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? እንደሚታወቀው ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብራችን እንግዲህ የተለያዩ ርዕሰ ጉዳዮችን አንስተን ቃለ መጠይቅ እናደርጋለን፣ የተለያዩ እንግዶችን በመጋበዝ ማለት ነው። እንድትከታተሉንና አብራችሁን እንድትቆዩ በአክብሮት እንጋብዛለን። በዛሬው ዕለት እንግዲህ በማንኛውም ፍርድ ቤት የህግ አማካሪና ጠበቃ የሆኑ አንድ እንግዳ ይዘንላችሁ ቀርበናል። ይህንን ፕሮግራም እንድናዘጋጅ ያስገደደን ነገር የሰሞኑን በቤተክርስቲያን ላይ በተለያዩ ሰዎች ቤተክርስቲያን የተለያየ አጸፋ ሲደርስባት እየተመለከትን እንገኛለን እና ለዚህ ህግ ምን ይላል፣ ቤተክርስቲያንስ እንዴት ልትዳኝ ይገባል የሚሉትን ሀሳቦች እያነሳን የምናንሸራሽር ይሆናል። አብራችሁን እንድትቆዩና ለጥያቄዎቻችሁ መልሶች እንድታገኙ በአክብሮት እንጋብዛለን። እንግዲህ እንግዳይ በወቅታዊ ጉዳይ ላይ መልሶችን ለመስጠት በሰዓታችን ስቱዲዮ ተገኝተዋል። ከልብ እናመሰግናለን በእማማ ሚዲያ ስምና በተመልካቾቻችን ስም ማለት ነው። እንግዲህ በቅድሚያ እንኳን ደህና መጡ እያልኩኝ ስሞትንና በአጠቃላይ ያሉበትን የስራ ሁኔታ ለተመልካቾቻችን ያስተዋውቁልን። እጅግ በጣም አመሰግናለሁ። ስሜ አንድ አምላክ ሽንብር እባላለሁ። የስራ ድርሻዬ በፌደራል በማናቸውም ፍርድ ቤት የህግ አማካሪና ጠበቃ ነኝ። ከዚሁ በተጨማሪ በተለያዩ የፍትህ ስርዓት ላይ በአቃቤ ህግነት፣ በዳኝነት ሰርቼ ቆይቼ ወደ ጥብቅናው ዓለም የገባሁ ባለሙያ ነኝ። ከዛ ውጪ በህግ የመጀመሪያ ዲግሪ ከአሮማ ዩኒቨርሲቲ እንዲሁም የማስተር ዲግሪ በዓለም አቀፍ ህግ ሰርቻለሁ ማለት ነው።
መልካም እኛም እንግዲህ በዚህ ሙያ ውስጥ ሆነው ቤተክርስቲያንን ለማገልገል እንዲሁም ደግሞ ጥያቄ በሚያስነሱ ሐሳቦች መልስ ለመስጠት በስቱዲዮአችን ስለተገኙ በድጋሚ ከልብና መሰግናለን። ለዚህ ሙያ ተያዥ ሐሳቦች ያሏችሁ ማንኛውም አካላት ካላችሁ በስልክ ቁጥራቸው 0911 2741 33 በሚለው የስልክ ቁጥራቸው ደውላችሁ ማነጋገር በየትኛውም ህግ ማማከር ጉዳይ ካላችሁ ማግኘት እንደምትችሉ በዚሁ እናሳውቃለን ማለት ነው። ሰሞነኛ የሆነው በቤተክርስቲያን ላይ የተለያዩ ግለሰቦች እየተነሱ ቤተክርስቲያን ላይ የተለያየ የማስፈላጊ ያልሆነ ቤተክርስቲያንን ቤተክርስቲያን በማንም ልትዋረድ እንደማትችል የሚታወቅ ቢሆንም ነገር ግን ሊያጎድፉ የሚችሉ ንቀትን በተሞላ ያነጋገር ሐሳቦች እዚህ ሊጠቀሱ የማይችሉ ነገር ግን በዛ ግለሰብ አንደበት የሚነሱ ሐሳቦች አሉ። በተለያየ ጊዜም በኢአማንያን በሆኑ ግለሰቦችም ቤተክርስቲያን የተለያየ ዶግማዋ ትውፊቷ እየተናቀ እየተዋረደ ሲሄድ ከርመናልና እነዛ መፍትሄዎች ሳያገኙ ነገር ግን አሁን ያለንበት ሁኔታ ላይ ደርሰናልና ይህንን ህገ መንግስቱ ከሃይማኖት አንጻር ከባህል ከትውፊት አንጻር እንዴት ይመለከቷል የሚለውን እንመልከት። በመጀመሪያ እስቲ እጅግ በጣም አመሰግናለሁ። በመጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ህጋዊ ሰውነት ያላት መብትና ግዴታ ያለባት ለኢትዮጵያ ባለውለታ የሆነች በብዙ አንግል ታሪክን ሰንዳ ያስቀመጠች ቤተክርስቲያን ናት። ስለዚህ ይህ ቤተክርስቲያን ህጋዊ ሰውነት ያላት ተቋም ስለሆነች በማንኛውም አግባብ መብቷ በሚጣስበት ጊዜ መብቷ የምታስከብርበት እንዲሁም ደግሞ ከህግ ውጪ ማናቸውም የወንጀል የፍትሐብሔር እንዲሁም ያስተዳደራዊ በደል በሚደርስባት ጊዜ አቤት የማለት ህገ መንግስታዊ መብት አላት ማለት ነው። አሁን ሰሞኑ ከምናየው በማህበራዊ ድረገጽ ከምናያቸው አጸያፊ ነገሮች አንጻር ቤተክርስቲያን የሚያንቋሽሹ ቤተክርስቲያንን ክብሯን የሚነኩ ግለሰቦች የሀገራችን ወንጀለኞችን ወይም ደግሞ አጥፊዎችን ወይም ተጠርጣሪዎችን በህግ አግባብ ሚገርም ያደርግ ህግ አለ ማለት ነው። ይህ የወንጀል ህግ መሰረታዊ ዓላማ የመጀመሪያው የዜጎችን ሰላምና ደህንነት መጠበቅ እንዲሁም ማስጠበቅ ሲሆን፣ ሁለተኛው ደግሞ አጥፊዎች በሚገኙበት ጊዜ ወይም ወንጀል ፈጽመው የተገኙ ሰዎች በሚኖሩበት ጊዜ ተገቢ የሆነ ቅጣት መጣል፣ ሶስተኛው ደግሞ ዲተረንስ ኢፌክት፣ እነዚህ አስተማሪ የሆኑ ነገሮች ቅጣቶች በሚኖሩበት ጊዜ ሌሎች አጥፊዎች በወንጀል ድርጊት እንዳይሰማሩ ወይም ደግሞ ሌላ ወንጀል እንዳይሰሩ የሚያስተምር እንዲሁም ደግሞ በአራተኝነት ወንጀል የፈጸሙ ሰዎች እንዲታረሙና ቅጣታቸው በሚፈጽሙበት ጊዜ ተምረው ወደ ማህበረሰቡ የሚቀላቀሉበት ትልቅ አድማስ ያለው ህግ አለን። ስለዚህ ፊት እንዳልኩሽ የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን ህጋዊ ሰውነት ያላት እንደ ሰው የምትቆጠር ድርጅት ወይም ተቋም ናት። ስለዚህ ይህ ተቋም እንደ ማንኛውም ግለሰብ ወንጀል በሚፈጽምበት ጊዜ በሚመለከተው አካል ወንጀል የፈጸመው አካል አቤቱታ ለሚመለከተው አካል ማቅረብ ትችላለች። ወንጀል የፈጸመው ሰውዬ ደግሞ የሚቀጣ ወይም ደግሞ የሚያስተምር ራሱ የቻለ ህግ አለን ማለት ነው እንደ ኢትዮጵያ። እዚህ ወደ ህጎቹ ስንገባ የተለያዩ ህጎች አሉ። ለምሳሌ ሐሰተኛ የሆኑ የጥላቻ ንግግሮች ፈጽመው የሚገኙ ሰዎች በሚኖሩ ጊዜ፣ ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩ ወይም ደግሞ ሽብርን የሚቀሰቅሱ ለሽብር ድርጊት የሚያነሳሱ ድርጊት ፈጽሞ በተገኙ ጊዜ የሚቀጣ የሚያስተምር ህግ አለን ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ሃይማኖት ቀኖናዋ፣ ዶግማዋ፣ ስርዓቷ ወይም ደግሞ ክብሯ
أمينا كسوتش بنزي هج مع كفوتش أمي كزو عطفيوتشون بزي هاقباب بهج هاقباب كهج وشي سايون بهج هاقباب يمي كتو بس رعات يعلن بمهونو بز هاقباب ما كتعفي نور باتشوال مالتنا سلازي ودا زرزر هكوتشو مقبات انشلالن ملكا عون عيزن لن ملكاتو انشلالن يه أقباب النتي على لو يهج مسفرت بمن ملكونه تفس أمين نتي ميهونه يمينه ما نيجهم سو وين جل فس أمامي بالو سوست مسرت هاي نكروش تمال توسي كيمنو عندنا يو يا مين تالي لما تو عند مو يا سويو يا حساب كفل من دنو حساب من دنو حسونو وين دمو بشل تاني نتنو وين دمو بكت بات منهم سياسب دنقة تاني أنا قرنو يميلون هين استابليش ما درج نور بنال مالت ولكن يقول لك ان هج كفلنا يا درجته يفتح موسو وانجلي تبعه درجته يفتح موسو اونتم بهج وين باج نيفز متكالكالا وين دمو اتدرك تبلو يتكالكالا وين دمو ادرك تبلو يالا درجة هونو سيكينا مالتنا سوستن يقول لك درجته براسو راسنشلو وانجل هونو سيكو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 
ስለዚህ ከዚህ አንፃር የጥላቻ ንግግር ለመከላከልና ለመቆጣጠር የወጣ አዋጅ ማንኛውም ሰው የጥላቻ ንግግር ባሰራጨ ጊዜ የጥላቻን በሚሰብክ መልኩ ማህበረሰብን በሚያጋጭ መልኩ ወይም ደግሞ ክብርን በሚነካ መልኩ ሀስተኛ ማስረጃ የሌላቸው ድርጊቶችን ባስተላለፈ ጊዜ በአዋጅ ቁጥር 1185 ዝባር 2012 አንቀጽ 7 መሰረት የሚያስቀጣ እስከ 5 ዓመት ለመድረስ ምችል ጽኑ እስራት ወይም እንደ ነገሩ ሁኔታ ቀላል እስራት የሚያስቀጣ አዋጅ አለን ማለት ነው። ከዚህ በተጨማሪ ደግሞ አሁን እንደምናየው በተለያዩ ማህበራዊ ደረጃዎች የሚለቀቁ ነገሮች በዚህ ብቻ በጥላቻ ንግግር ብቻ የሚቋጩ ሳይሆን አንድን ማህበረሰብ የማይወክል ወይም የሆነ ብሔር የማይወክል ብሔሩ ውክልና ያልሰጠው ተናገርልኝ ብሎ ያልወከለው አካል ተነስቶ በብሔሩ ተወሽቆ የብሔሩን አሁን የፖለቲካ ትኩሳቱን መሰረት በማድረግ አንድን ሃይማኖት ካንድ ሃይማኖት ጋራ ወይም ደግሞ አንድን ብሔር ካሆነ ሃይማኖት ጋራ የራሱን የግል ፍላጎት እና ኢንተረስ ለማስጠበቅ ማለት ወንጀል በሚፈጽም ጊዜ ከጥላቻ ንግግር አልፎ ወደ ሽብር የሚሄድ ማህበረሰቡን የሚያሸብር የኢትዮጵያ ኦርቶዶክስ ሃይማኖት እምነት ተከታዮች ስሜታቸውን ሞራላቸውን እንዲሁም ቀኖናውን ዶግማውን የቤተክርስቲያኑ ስርዓት ሙሉ የሚያጎድፍ ስለሆነ ስለዚህ የሚያነጣጠረው እምነቱን በሚከተሉ ማህበረሰቦች ስለሆነ ፊት ካስቀመጥኩልሽ የወንጀል ህግ መሰረታዊ ዓላማ የዜጎችን ሰላምና ደህንነት የሚያስጠብቀውን የወንጀል ህግ የሚጥስ በመሆኑ መንግስት በእንደዚህ አይነት አጥፊዎች ላይ ተገቢውን የሆነውን ምርመራ በማድረግ ተገቢ የሆነውን ቅጣት የማስተላለፍ ህጋዊ ወይም ህገ መንግስታዊ ግዴታ ይኖርበታል ማለት ነው። በዝርዝር የህገ መንግስቱን ያስቀመጠውን አንቀጽ እየጠቀስን ማብራራት እንችላለን። ከዚህ በተጨማሪ አሁን ለምሳሌ ያ አዋጅ ቁጥር 1176 2012 ሽብርን ለመከላከልና ለመቆጣጠር የወጣውን አዋጅ በተመለከተ ማንኛውም ሰው የፖለቲካ ፍጆታ የሪዮተ ዓለም ፍጆታ ወይም ደግሞ የሃይማኖት የጾታ የዘር የቋንቋ መሰረቶችን ከገንዘብ ውስጥ በማስገባት የራስን ፍላጎት ለማስጠበቅ በማለት ህብረተሰቡን የሚያናጋ ሀገረ መንግስቱን የሚንድ የሆነ ስርዓትን የሚጥስ ድርጊት በተፈጸመ ጊዜ አስቀጪ እንደሆነ አዋጅ ቁጥር 1176 ዝባር 2012 አንቀጽ 3 እንዲሁም አንቀጽ 10 ንዑስ አንቀጽ 2 ደንግገው ይገኛሉ ማለት ነው። ስለዚህ እነዚህን መሰረታዊ የሆኑ የህግ ድንጋጌዎች በመጣስ በመተላለፍ ሐሰተኛ የሆነ ትርክት በመያዝ የቤተ ክርስቲያንን ክብር በመንካት እምነቱን የሚያራምዱ ህዝቦች መብትና ጥቅም የሚጎዳ በማድረግ ከሃይማኖት ከብሔር ጋራ
እንግዲህ አሁን በማህበራዊ ሚዲያ እንዳየነው ከሆነ አንድና የኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖት ከሆነ ብሔር ጋራ በማያያዝ ብሔሩን ማይሰብከው እናስቀምናውቀው የኦሮሚያ ብሔር የሚከተል ብዙ አማኝ ያለበት ሀገር ላይ ሁለተኛ ደግሞ የእምነት ነጻነት ባለበት ሀገር ላይ የእምነት ተቋማት ፕሮቴክት በሚደረጉበት ሀገር ላይ ከአንድም ብሔር ጋር የራሱን ፍላጎት የብሔሩን ፍላጎት ሳይሆን የራሱን ፍላጎት መሰረት በማድረግ የኢትዮጵያን ኦርቶዶክስ ሃይማኖት ማንቋሸሽ ማለት በሌላ አነጋገር ብሔሩን ማንቋሸሽ ስለሆነ ምክንያቱም ብሔሩን ይሄን አይነት ነገር ስለማይሰብክ በዛ ኢንተረስት በመጠበቅ የፈጸመው ድርጊት እስከ ሽብር የሚያደርስ ማህበረሰቡን ያሸበረ ድርጊት በመሆኑ በወንጀል ሊያስቀጣ የሚችል ነው ማለት ነው። መልካም። እንደዚህ አይነት ድርጊቶች አብዛኛው ጊዜ በይቅርታ ሊታለፉ ይችላሉ ወይም እንደቀላል ይቅርታ ተጠይቆ ይቅርታ ሊያሰጡ የሚችሉ ሐሳቦች ናቸው ማለት እንችላለን። በመሰረቱ ይህ ድርጊት የአንድ ግለሰብ ድርጊት አይደለም። ሁለት አይነት ከዚህ ጋር በተያያዘ ሁለት አይነት ሴናሪዮዎች አሉ ማለት ነው። እነዚህም ሴናሪዮዎች አንደኛው በግላ ቢሽታ የሚታዩ ወንጀሎች በሆኑ ጊዜ ለምሳሌ እኔ እና አንቺ ብንጣላ አንቺ ይቅርካሽኝ ድርጊቱ ደግሞ በቀላሉ የሚታለፍ አይነት ነገር ከሆነ በይቅርታ እኔ እና አንቺ ታርቀን ጉዳዩ ያልቃል ማለት ነው። በሌላ በኩል ደግሞ ሰፊውን ማህበረሰብ የሚለካ አንቺ በፈጸምሽው ድርጊት የሌላውን ማህበረሰብ ኢንተረስት ያን ሰው ሳይሆን የሌላ የብዙ ማህበረሰብ ኢንተረስት በሚነካ ጊዜ ወይም ፍላጎት በሚነካ ጊዜ ወይም ደግሞ ጥሰት በሚፈጸም ጊዜ ያንቺን ያንድ ግለሰብ ኢንተረስት ሳይሆን የብዙሃኑ ኢንተረስት ፊት ካስቀመጥኩልሽ የወንጀል ህግ መርህ አንጻር አስተማሪ የሆነ በሌላ በኩል ደግሞ ሌላ ሰው ወንጀል እንዳይፈጽም ከዚህ በኋላ ሌላ መሰል ድርጊት እንዳይፈጽም አስተማሪ የሆነ ቅጣት የሚጣልበት መርህ ስላለ ስለዚህ ከጅምሩ በርቅ ወይም እንዲሁ በርቅ የሚያልቅ ወይም ደግሞ በይቅርታ የሚታለፍ አይደለም ማለት ነው። ስለዚህ ምንድነው አንድ ሰው ፊት እንዳልኩሽ የወንጀል ድርጊቱን ፈጽሞ እንደሆነ በማስረጃ እና በመረጃ ተረጋግጦ ምርመራ ተጣርቶበት በቂ የሆነ ማስረጃ በተገኘ ጊዜ ሊሆን የሚችለው ፍርድ ቤት ቀርቦ ነጻነቱን ወይም ደግሞ የሚያስቀጣው ደረጃ ላይ ማድረስ ነው የሚሆነው ማለት ነው። ከዛ ውጪ ከጅምሩ ይቅርታ ተብሎ ዝም ብሎ ከባድ ግዙፍ የሆነ ወንጀል ተፈጽሞ በይቅርታ ዝም ብሎ በርቅ የሚያልቅ ነገር አይደለም ማለት ነው። አዎ፣ ህጉ የተደነገገው ተፈጻሚ እንዲሆን ነውና ያን ህግ የጣሰ ሁሉ በዛ ህግ መሰረት ሊቀጣ ወይም ሊዳኝ ይገባል ተብሎ ይታሰባል አይደለ? ከዚህ ጋር ግን በተያያዘ አብዛኛው ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እጅግ ብዙ በደሎች እየደረሱ በይቅርታ የሚታለፉበት ሁኔታዎች ይፈጠራሉና ይህንን እርሶ ከምን አንጻር ይታያል ብለው ከህጉ አንጻር እንዴት ይታያል? ህጉ በእያንዳንዱ ዘርፍ ላይ በፍትሐ ብሔር፣ በወንጀል፣ በአስተዳደር በቂ የሆነ የዚህን ሀገረ መንግስት ወይም ደግሞ ይችን ሉዓላዊት ሀገር ሊገዛ የሚችል ህግ አለን። ስለዚህ ህጉ ተፈጻሚ የሚያደርጉት አካላት የራሳቸው የሆነ መዋቅር ስርዓት አላቸው ማለት ነው። አንድ ነው አሁን ለምሳሌ ከወንጀል ጋር በተያያዘ ምርመራ ተጀምሮ እስከ መጨረሻው ቅጣት እስከሚወሰን ጊዜ ድረስ የብዙ አካላት ድምር ውጤት ነው ማለት ነው። ስለዚህ ምርመራ የሚያደርገው ፖሊስ ነው። አሁን በተያያዘው ጉዳይ ፌደራል ፖሊስ ጉዳይ ነው የሚሆነው። ፌደራል ፖሊስ ምርመራውን አጣርቶ ደግሞ ወደ ፍርድ ቤት አቃቢ ህግ ክስ ይመሰርታል። ሁለተኛ ተቋም፣ ሶስተኛ ደግሞ ፍርድ ቤት ጉዳዩን ያከራክራል። አራተኛ አጥፊው ጥፋተኛ ብሎ ፍርድ ቤት ከወሰነ በኋላ ደግሞ ማረሚያ ቤት ቅጣቱን ይፈጽማል ማለት ነው። ስለዚህ በዚህ ሂደት ውስጥ አራት መሰረታዊ የሆኑ ተቋማት አሉ። ስለዚህ የየራሳቸው ሚና ይኖራል ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ተቋም እንደተበደለች ምንድን ነው ማድረግ ያለባት? አቤቱታ ለሚመለከተው አካል ማቅረብ። አሁን በተያያዘው ጉዳይ ሰሞኑን ሚዲያም ላይ እንደሰማነው ከሆነ ግለሰቦቹ ምርመራ እየተጣራባቸው እንደሆነ ሰምቻለሁ። ስለዚህ ይሄ የመጀመሪያው ስቴፕ ነው ማለት ነው። ቀጣዩ ስቴፕ የሚሆነው እነዚህ ሰዎች እውነትም ወንጀሉ ፈጽመዋል ተብሎ የሚገመት ከሆነና በቂ ማስረጃ ካለ የፍትህ ሚኒስቴር አቃቢ ህግ ክስ ይመሰረታል ማለት ነው። ክስ ከመሰረተ በኋላ ፍርድ ቤት ያከራክራል።
كراقيمنا كراكران كذا وهاذا تفاتينيا لياس بلو ميشيل دمو بقي مصر جابة تجيني كذي تفاتينيا يبارنا زين مرة ما بيت كتاتون دي فزم فرقوا تسبت أو زاد مسارات ياس فزم على مالتنا سلزي بزيدة وستجن بمحل لهاجر له على النت بلو لهاجر من جس جنباتا تبلو بزوج زي كتاتوش ويم دمو عند يونجدر كتير فزم يهونا جروب يهونا كان محلي كسم يقارط باتشو سيناريو شيء نورالو السوم يراسه هو نسرع تال زين مبلو سايهون كتعتو ويم كسو أمي قارط باتشو يراسه هو نه يفتح مسير ما قاكم يواجه يراسه يتشال سلالة بس السوم يمرانهمجي زين مبلو بزفك هذا هنشوف وانجل فزمو اندفل لجو منجس بعد لبته عجل تلك تقام لازم أحبزين يو سبعة مليون ميهونون ما برس أمي وكل تقام زلفو سربو كبرون عواردو إن يكون دوم يسولي جميع مرة تلقو بمورالنا يتيوبيا أرثوذكس بيتكسيان بيتشاسي هون ليلاو أمانيو مهبرسب يراسيو هونا كبر ياللو مهبرسب إن يا مهبرسب يتيني يوم بتيجي مالتنا مسلمون بتيجي ليلا من نتكتاي ليلاون تكاورو تشاشلو كبرون تأبقو وغنى سرعات بالمالكونو ينيا كالتر ايه كالتر وين دمو كاينيا مهبرسب يافنجت ادرجيتنو يه دمو يهنن عينت درجيت دمو لم يفاسقون سوج هقالن سلازي بس سمي دانينو ميهونو كالزاو تيجين لليلا مهبرسب مستلالفونا غربينور اندزي عينت درجيت يمي فاسقون سوج بملا حاقر يتو يتقعطو ሀገሩን ለማፍረስ እቺን የተቀደሰች ሀገር ለማፍረስ ለይት ተቀን ስራይ ነው ብለው የሚሰሩ ሰዎች ስራ ስለሆነ ለሚመረከተው የህግ አካል ጥረትና ትጋት በማድረግ ማጋለጥ መጠቆም እንዲሁም ማጥፊዎቹ ለህግ አካል አስተላልፎ መስጠት ይኖርበታል ማለት ነው ማበረሰው ነው በአብዛኛው ጊዜ እንደውም የሚታሰበው እንደዚህ አይነት ተግባር የሚፈጽሙ ሰዎች ብቻቸውን እንዳሪሉ ከጀርባቸው ሌላ አካል እንዳለ የሚያገዛቸው አብራቸው የሚተባበር ሌላ አካል እንዳለ ማሳያዎቹ ብዙ ናቸው ግን ከዚህ ጋር በተያያዘ የህግ ተፈጻሚነት እንዴት ነው ብለን سنመለከት ከዚህ በፊት በኢአማንያን በሆኑ ግለሰቦች ቤተክርስቲያን የደረሰባትን ነገር መመልከት እንችላለን ምናስተውስ ከሆነ ያው ምረሳ ነገር አይደለም ብዬ ስለማስብ ነው በመቤታችን ታምረ ማርያም ዙሪያ ላይ በገርለ ተክለሃይማኖት ዙሪያ ላይ እንደዛ አጸያፊ ንግግሮችን ሲናገር የነበረው አንድ ግለሰብ በሌላ መልኩ ደግሞ ቤተክርስቲያንን በዛ መልኩ ሲያቋሽሽ የነበረ ሌሎች ኢአማንያን ላይ ያሉ ሁለት ተመሳሳይ እምነት ያላቸው ሰዎችን እናስተውሳለን የነበረባቸውን ክስ ቤተክርስቲያን ከሳለች ምን ላይ ደረሰ ሲባል አሁን ላይ ምንም መፍቴ እንደሌለው እየሰማን ነውና እስካሁን የተደረገ ነገር ምንም የተሰማ ነው ነገር የለምና እንዴት ነው የሚታየው የሚቃኝ ነው እንዴት ነው የህግ አሰጣጡ የፍትህ አሰጣጡ የፍርድ አሰጣጡ እንዴት ነው የሚቃኝ ነው እውነት ለመናገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ሆደ ሰፊ ናት ሆደ ሰፊ ብቻ ሳይሆን ፊት እንደተቀስኩልሽ ብዙ ሚሊዮን ከሰባ ሚሊዮን በላይ ህዝቦችን እምትመራ ትልቅ ተቋም ናት ስለዚህ ይህ ተቋም በብዙ ዳይመንሽን ነው ነገሮችን ስለይት ውስጥ ተስገባው የጠነከረ ሃይማኖቱን የሚከተል መመን አለ መካከለኛ ገባውጣም መመን አለ ዝም ብሎ ብቻ ደግሞ በስመ ክርስቲያን ሆኖ እምነቱን የሚያራምዳል ስለዚህ ለምሳሌ አባቶቻችን ይሄ ሁሉ ማህበረሰብ ወይም ደግሞ ይሄንን ብዙ ሚሊዮን ህዝብ ሰብስበው የሚመሩት በሃይማኖቱ ጥላ ስር ሆነው የሚመሩት የነዚህ ሁሉ ሰዎች ባማከለ መልኩ ነው የሚሆነው ማለት ነው ስለዚህ ወደ ጠየቅሽኝ ጥያቄ ስገባ አጥፊዎቹን አጥፍቶ በተገኙ ጊዜ የኢትዮጵያ ኦርቶዶክስ ሃይማኖት ዋንኛው ስራው የሚሆነው አንደኛ የጥፋቱን ልክ የጥፋቱን አድማስ ለሚመለከተው አካል ማሳወቅ ሁለተኛ ደግሞ ፎሎ አፕ ማድረግ የተደረሰ ድርጊቱ ያንን ወንጀል ድርጊት ወይም ደግሞ ይሄንን በቤተክርስቲያን ላይ ያቃጣ ቅጣት ወይም የወንጀል ድርጊት የፈጸመው አካል ምን ደረጃ ላይ ነው ያለው መከታተል መቻል ብሎ የመከታተል ግዴታ አለባት ማለት ነው ይሄን ኃላፊነት ተቀብለው የሚመሩ አባቶች እንዳሉና ቃልለው
لذي نني أباتو تشاتن هين فولو أب بيجيزيو مكتات النور باتشوال بليلا بكل دمو تشيناغر ببزو دايمنشن أهون بيتشا جيزيو بات أماسك فين دهونة ببزو ميديا ببزو نجار أيتانال لذي إيه بتشار اللي من إثيوبيا أرثوذكس هاي مانوت فتنوا بات أمزونو كيتين يوم هاي مانوت إثيوبيا وسكالو هاي مانوتوش هولو يافنجتا ترجيت سمون ميدالا يسمان كمهبرسو وك باهل مورال هولو تكاراني هون نجار يتدرج يسمان نيلر سلازي ياندان دو درجيت ميزانوست كاتو ميغرادرغو كمي ملكة ويمنجست أكال غارة بهودة سفينت بيتباب بأوقات كالتمرة بزو يزيشن حاجر حاجر منجست ميافرسو درجي توجي يتفزعون سلوهونا ببلهات بيتباب ممارات نور باتشوال يجيزي بوتايال شين نجار باند جنبر هولو نجار يهونم لمسالة عند سو زاري يهونا درجي تفزعون زاريونو تايزو زاريونو يهونا تفات كتات منامن سايهون فولو أبالو في تيالكوش عرات تقوامات يراسات جوهن مينا نوروات جو كذبو حالانو فريو كانكردارو تلييتو انكردارو كتعتون امي فلسنو مالتنا سلازي جيزيو سايهون يهولتو ماكالات نغر مالتن يبيتا كسيان كديتوا مكتاتل عطفيوشن متقوم يبيتا كسيان حالا فيسيون منغستمو بنزي عطفيوش بتوارد لو يسفز عميوم يقدر قام مكان بزي بنزيات فوش لي تكتات له فت عنه هنا فته مستأجنور بتان معه كزيات أنا سنلكو بزوجي يعني ما وراهم دي على عند سماوت النزيات فوش ونت بتكسيان يه تكتات له شنو وعي بنزيات فوش لي تجبي هنا يرمت رمت جندي وسد لمن ملك تواكل بتجاوب تجاتنا فتنات لمي ملكة وقالت أو قما يتكتر تلاشنا ويا ميلونا كر ليرات يكينو ميهونو مول مرة جا سلالي اللي مالتو سلزي عند نعم نت يمنو تكتاينن أمنتون دمو أمي مرونا باتو تشالو ينزع باتو دمو يراس يهونا يستردر سليت الله شو بزع سليت عقب النزيه تفوتش منجست بفتنات بهج مسارات بمعسر جام مسارات المجاني وصل باتشوا يعني سنة سترات ما أدري جنور باتشوا على مرات ما باتوش. سلزي أو فتي ست على ملاو هزب من في تكشتين لمي كتل يعني تو بيرتروكس هاي مانوتن لمي كتل هزب من ياو فتي ست على بلن تصفان على الرجالن. مناسب. ياو يا بي تكشتين هجت أساتوش بتلاي هنيتا سكست. يتملكت النجنيات لنا ياه من قد يودك قدمنا جراتين سنة مجلس النزية هج كساتوش ببيتكش تعلى بتشار لنا ماسكت له شجر جنيات له من أنا شجروش لاسكت له شلال بلن ما سبين شلال ولت تجابي هونت يكينو بيتكش شان سينكا بزونة قرنو منكا يا مجمعرو منكا يبيتكش شان كبرنا يبيتكش شان كبر spiritual هو نكبرنا كفتار قرأت هذا كبرنا عالمه هو نكبر على الله سماه هو نكبرنا سلزي يبي تكسيان كبر سنكا كهول بلاي يهونه ويفتارين كبر من كاسله هنا سلزي فتاري دمو سنكا ميمة أو معات قطة إن دينون عالم لا يمنع وينت قطانا سلزي إثيوبيا دمو يأمن تاجرنات تنت كالو هاجرات أمنتن كم يعرف مدو هاجرات عن دونات سلزي يمبتون وين دمو يبي تكسيان مبت بمت أسبت كذي ميمات أو معات منفساوي معات كبار نمارات سلزي إهين بروتكت كلا درجن ببعض كذي يهونه مفتيكات ست يفتحلك قطامن دال ما سمنه ليلان يهودمو هزو نديك قطان هزو كتا قطة طهر اللهم باندم بيلام ليلاو نجر ليتال فعل بتنشوم بتدلكم لمسالعون يتيوبيا هزب بنرو جنات بعنا نار زي بيو even بتلاقي دايماشين وتعسوسنا السونار اللي مياسسوا قل إمنت سينكا سينسيتيف يمنورنا على منور هلو الناس لهونه
عند جزي بهونا مس كيدا وده ما يملس بدرجة سلامي درس كهونو من ملكته ويمن جساقات قد يون اللي بعد كار ستة يمج أروح عنديو عندي قط روح على اللي ما لتنو لحاجر من جستم لا من جستم لا أمنة عشان لا إثيوبيا أرثوذكس خي ما نوتم تجاب يار هونا نجار ليك كسر سلامي جل بقتو ما يهزأ الله بالما ساي قاتل بقتل عندهم بالو بغيزيو تجابي هون رمتون بجامو وقصد على البت مهاتو ليلة عودة مصوصتينيو إنيا يتحجن سفينو يتيوبي أرتوروكس خايمانوت بيتاكستيان كاليلوش يالما كف منتوش بليل عقار منورو يتيوبي أرتوروكس خايمانوت مكتلو ممنوش عالو يتيوبي أرتوروكس خايمانوت بتلايو حاجر أرمانيا جيبز لندن سوريا راشيا تلايو حاجرات የኛ እምነት የሚራመድባቸው ናቸው ስለዚህ ሌላ ገጽታም ነው የሚያበላሽው ማለት ነው ስለዚህ የኛን እምነት ሌላ እምነት የሚነካ አይደለም የሌላን እምነት ተቀብሎ ትሪት የሚያደርግ ነው ስለዚህ ይሄንን ደም እምነቱን ጠብቆ የሚኖር ህዝብ ደግሞ ታዛዥ ነው ፈሪሃ እግዚአብሔር ያለበት ህዝብ ለሁሉም ነገር ለቅልቦና ዝግጁ ነው ለልማ ዝግጁ ነው ለክፋት ሩቅ ነው ስለዚህ ይሄንን የሆነ ተቋም መንካት ደግሞ ساعت لاي متعد سلوهنا منجست يمتبك باتن حالا في نت موقوطة نور باتن مالت او كازي غير بتايا زنجري يهي قرلسب او منقا غير يسامون ومنقا غير يهونا وقرلسب او منقا غير رئيس هونو مكرب يالي لبسونو برقت قن اهون بيتكشتال لياس كرتالي كاللو هزما من منون كاس قطعونا غير انصار كمان يمنج الدفرات إنه إندزينت نجاروش لما النجار ميان أساسه ولا ما نسات نشل عالن إندزينت إن قانس تلك تقام يهونة شو يتيوبيا أرثوذكس بيتكسيان منكات متفرق لنا إن يالج هون بنيار مين قان إن بنيار مين قان تعلق سو سيلف تعلق سو أتجابات كلا كبر عالن إن قان يمنت تقام يكرنا يمنيا سايو ينيان يمنت የኛን ሞራል ካልቸራችን ሁሉ መበረዙን ነው የሚያመለክተው አስተዳደጋችን መበላሸቱን ነው የሚያመለክተው ስለዚህ ፈሪሃ እግዚአብሔር የሌለው ትውልድ ይጠፋል የሆነ ጊዜ ፈሪሃ እግዚአብሔር የሌለበት ወጣት የሆነ ጊዜ ዛሬ አምሮት የሆነ ፋይናንሻል ጌን ወይ ደግሞ የሆነ ፍላጎቱን ለማሟላት ዛጋ ክብር ቢያንቋሽም መጨረሻው አያምርም ለዚህ ይሄ ምንድነው የሚያሳየው ያስተዳደግ ችግር ያለበት ፈሪሃ እግዚአብሔር አምሮ ላይ የሌለበት ማህበረሰብ እየተፈጠረ ነው ማለት ነው ለዚህ ዋንኛው ደግሞ ዋንኛው መፍትሄ የሚሆነው አንደኛ የኛ ራሳችን የኢትዮጵያ ኦርቶዶክስ ሃይማኖት እንደዚህ አይነት ወጣት እንዳይኖር መዋቅር ሁላ ይዛ መስራት አለበት ወጣቱ ክፍል ለእምነቱ ታማኝ ለሀገሩ ታማኝ ለታላቁን የሚያከብር በመጽሐፍ ቅዱስ የተጠቀሱትን 10ቱ ትዕዛዛትን የሚያከብር 6ቱ ቃላተ ወንጌልን የሚፈጽም ትውልድ መፍጠር ኖርባታል ኢትዮጵያ ኦርቶዶክስ ሌላው መንግስትም ይህ ዛሬ ለኢትዮጵያ ኦርቶዶክስ ሃይማኖት ክብር ያንቋሸፈ ግለሰብ በሄርና ሃይማኖትን ያጋጨ ነው ከጀርባው ሌላ አካል አለ ዋንስ ኢፖኒ ታይም ደግሞ ለመንግስት የሚተኛ ይሆን ማለት ነው ስለዚህ ጋጠወጥ ጋጠወጥ የሆነ ማህበረሰብ እያደረ እየዋለ እየተባዛ በሄደ ቁጥር ለሀገሪቱ ለመኖር መፈታተን የሚሆነው ማለት ስለዚህ መንግስትም ያላሰለሰ ጥረት ማድረግ ኖርበታል ተከታትሎ አጥፊዎቹ በህግ አግባብ በህግ ስርዓት ለይቶ መቅጣት ኖርበታል ማለት ነው አዎ ያው ይሄ ግለሰብ ቤተክርስቲያንን ብቻ አይደለም የተናገረው ቤተክርስቲያን የምትመራው በቅዱስ ሲኖዶስ ነው እንደሚታወቀውና ቅዱስ ሲኖዶስንም ያዋረደ ያንቋሸሸ ተግባር ነው የፈጸመው በህገ መንግስቱም በተደነገገው መሰረት ቀደም ባወራነባቸው ጉዳዮች ላይ ተግባራዊ የሚሆኑ ነገሮች ያስፈልጋሉና ቤተክርስቲያን ቅዱስ ሲኖዶስ እስከምን ድረስ መሄድ አለበት ብለው ያስባሉ ያው ቅዱስ ሲኖዶስ የሚመራው በመጀመሪያ በመንፈስ ቅዱስ ነው ሲቀጥል ደግሞ መንፈስ በመንፈስ ቅዱስ የተመረጡ አባቶች አሉ። እነዚህ አባቶች የራሳቸው የሆነ መዋቅር አላቸው። ይሄንን በተያያዘ ጉዳይ የሚከታተሉ
አባቶች አሉ በአንድ በኩል በሌላ በኩል ደግሞ የተዋቀረ የህግ ክፍል አለ የህግ ክፍሉ የራሱ የሆነ ስራ ይሰራል ማለት ነው ስለዚህ እስከ ጥግ እስከ መጨረሻ ተከታትሎ እሱን ብቻ አይደለም ይሄ አንድ ግለሰብ ነው ግን ከኋላው ያሉ የራሳቸው የፖለቲካ ፍጆታ የራሳቸው የጥቅም ፍላጎታቸውን ለማጣጣም የሚያደርጉት ጥረት ከምንጩ ከስሩ ማጣራት ይኖርበታል የኢትዮጵያ ኦርቶዶክስ ሃይማኖትም እንዲሁም በተመሳሳይ ጉዳዩን የያዘው አካል የመንግስት አካል ማለት ነው ስለዚህ እያንዳንዱ ነገር ተከታትሎ ካልተከደ ለሌላ ቀውስ ለሌላ ብሔርና ሃይማኖትን የሚያጋጭ በማለት የኦሮሞ ማህበረሰብ አማኝ ማህበረሰብ እንዳልሆነ ወይንም ደግሞ በኦሮሚያ በኦሮሞ ማህበረሰብ በኦሮሞ ብሔር ተወሽቆ የራሱ የሆነ ኢንተረስት ከማጋ ከአሁን ካለው ከፖለቲካ ትኩሳት ጋር በማያያዝ መዝለፍ የኢትዮጵያ ኦርቶዶክስ ሃይማኖት መዝለፍ ወነት በጣም የወረደ ድርጊት በመሆኑ ተከታትሎ እስከ መጨረሻው ማስፈጸም ይኖርባታል ማለት ነው። አዎ ችግሮች ሲከሰቱ የጋራ የሆነ ውሳኔ መወሰን አለበት። ከዚህም በተጨማሪ ደግሞ ይህ የህግ ጥሰት ወይም ደግሞ በቤተክርስቲያን ላይ የተፈጸመ አላስፈላጊ የሆነ ቤተክርስቲያንን ማንቋሸሽ ድርጊት ቤተክርስቲያን ላይ ብቻ አይደለም ሊከሰት የሚችለውና ሌሎች የሃይማኖት ተቋማትም ሊሆኑ ይችላሉ ሌሎች የሚመለከታቸው ግለሰቦች በዚህ ላይ ምን አይነት ተሳትፎ ማድረግ አለባቸው በምን መልኩ ነው መቃወም ያለባቸው ማለት ማንሳት እንችላለን እኛ የኢትዮጵያ ኦርቶዶክስ ሃይማኖት እምነት ተከታዮች ስርዓት እንዳለን ሁሉ ሌሎችም ስርዓት ይኖራቸዋል ስለዚህ ዛሬ እኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን መነካቷን ብቻ አይደለም ማየት ያለብን ነገ ለሙስሊሙ ማህበረሰብ ማይተኛ ነው ይሄ ወንበዴ የሆነ ግሩፕ ከየትም ተነስቶ የሆነ እምነት ግሩፕ ዛሬም ያንቋሽ ከሆነ ዛሬ ሲያንቋሽ ዝም ብለን የምናየው ከሆነ ነገ ያኛውም ሃይማኖት ጋር ያለመሄዱ ምን ዋስትና አይኖርም ማለት ነው። ስለዚህ የሃይማኖት ጉባኤ እንዳለ እናቃለን የሙሉ አማኞች ሃይማኖት ጉባኤ ተቋም እንዳለ ይታወቃል። እነሱ ማውገዝ አለባቸው ጉዳዩን በጋራ አድርገው መከታተል አለባቸው። እሱ ብቻ ሳይሆን መላ ኢትዮጵያ ህዝብ እንደዚህ ከባህልና ከሃይማኖት ከሞራል ተቃራኒ የሆነ ድርጊት የሚፈጽም አካል ተከታትሎ ህዝቡ ራሱ ለሚመለከተው ህግ አካል ጠቁሞ ድርጊቱን በማስረጃ አስደግፎ ለሚመለከተው አካል ማቅረብ ይኖርበታል ማለት ነው። ስለዚህ በተዋረድ እስከ ህዝብ ይደርሳል ማለት ነው ኃላፊነቱ። እያንዳንዱ ህዝብ የትኛውም እምነት ተከታይ ይሁን ወይዘር የኢትዮጵያ ኦርቶዶክስ ሃይማኖት ሙስሊም ሊሆን ይችላል ፕሮቴስታንት ሊሆን ይችላል ማንኛውም ምክንያቱም ይህ የትኛውም ሃይማኖት የሚወክል ድርጊት ስላልሆነ አጸያፊ ድርጊት ስለሆነ አጸያፊ ድርጊት ለአንዱ ሃይማኖት ብቻ ሊቆም አይደለም ነገ በሌላኛው ሃይማኖት ለዓለም መደገሙ ምን ዋስትና ስለሌለ ህዝቡ ሁሉም በአንድ ሆኖ በኢትዮጵያ ጨዋነት መጠየቅ እንደዚህ ደግሞ ፈጽመው የሚገኙ እንደዚህ አይነት የወንጀል ድርጊት ፈጽመው የሚገኙ ሰዎች ለሚመለከተው ክፍል አሳልፎ መስጠት ይኖርበታል ማለት ነው። የሚያስከትሉትን ብዙ ችግሮች አንጻራዊ ሁኔታ መመልከት እንችላለን። በተያዘው ጉዳይ አሁን ስለ ይቅርታ አሁን ይሄን ግለሰብ በተመለከተ ምንም ይቅርታ ምናወራበት ጊዜ አይደለም። የምርመራ ክፍል ወይም የፌደራል ፖሊስ በግለሰቡ ላይ ምርመራ እያደረገ ነው። ስለዚህ ስለ ይቅርታ ምናወራበት ምንም አይነት ነገር የለም ማለት ነው። ነገር ግን ፊት እንዳስቀመጥኩልሽ የኢትዮጵያ ኦርቶዶክስ ሃይማኖት የራሷ የሆነ ቀኖና ዶግማ ስርዓት በስርዓት የምትመራ ቤተክርስቲያን ናት። ስለዚህ በይቅርታ የሚታለፈበት ሴናሪዮ በእነዚህ እኛን በሚመሩ አባቶች የሚታወቅ ስርዓት ካለ እሱ የቤተክርስቲያን ነው የሚሆነው። ስለዚህ ቤተክርስቲያን እንኳን ይህንን ነገር በይቅርታ ብታልፈው ህጉ የሚጠይቅበት መንገድ አለ። ቤተክርስቲያን እንደ ቤተክርስቲያንነቷ የቤተክርስቲያን ልጅ ከሆነ ወይም ደግሞ የኢትዮጵያ ኦርቶዶክስ አማኝ ቤተክርስቲያን ከሆነ ጠፍቶ እንዲቀር ስለማይፈልግ የራሱ የሆነ ስርዓት አለው። ወደ ቤተክርስቲያኑ የሚመለስበት ራሱ የሚያንጽበት በይቅርታ በምህረት የሚታለፍበት የራሱ የሆነ ቤተክርስቲያን ስርዓት እንዳለ አውቃለሁ። ህግ ግን ህግ ነው። ህግ አጥፊ በሚገኝ ጊዜ በተደነገገው የህግ አግባብ በህግና በማስረጃ ተደግፎ የራሱ የሆነ ሂደት ይሄዳል።
ስለዚህ ሁለቱም ይመጋገቡ ቢሆኑም ይመጋገቡ ማለት ያ ሰውዬ ተመልሶ በቤተክርስቲያን ይቅርታ አድርጎለት ከሆነ እንደ ቅጣት ማቅለያ ወይዘር ቅጣቱን ቀሎለት በሌላ ምንስም ይወጣበት ሴናሪዮ ይኖራል እንጂ ያንን የሚያቋርጥ ሊሆን አይደለም ማለት ነው። ህግ ህግ ነው በማስረጃና በመርህ የሚመራ ስለሆነ ማለት ነው። መልካም ከልብና መሰገናለን። ሌላው ያው በመጨረሻ ላይ እንመለከት ይገባል ብዬ የማስበው ከዚህ ፍርድ ወይም ደግሞ ከዚህ ከገ መንግስቱም ካስቀመጠው ሊሆን ይችላል ቤተክርስቲያንም ከጠየቀችበት ነገር አንጻር ከፍርዱ ምን እንጠብቅ? ከፍርዱ በፊት መጠበቅ ኖርብን ነገር ፊት በደንብ ዳስሽዋለሁ። እንደዚህ አይነት አጥፊዎች እንዳይኖሩ የኛም የኢትዮጵያ ኦርቶዶክስ ሃይማኖት መስራች ኖርባታል። መንግስትም እንደዚህ ከህብረተሰቡ ሞራል የሚቃረን ድርጊት የሚፈጽሙ ወጣቶች ወይም ጎልማሶች ወይም አዋቂ ነኝ ባዮች እንዲታረሙ እንዲታነጹ ስራ መስራት ይኖርበታል። ሶስተኛ ደግሞ ህብረተሰቡም አሁን አወቀን ቢሉ እድሜቸው ሳይደርስ ወደ ተለያየ ድርጊት የሚወርቁ ወደ ሱስ የሚወርቁ ወጣቶች እንዳይኖሩ ወላጆች ልጆቻቸውን መከታተል ማነጽ በቤተክርስቲያን በእምነት አንጸው እንዲያርጉ ፈሪሃ እግዚአብሔር እንዲኖርባቸው ሀገራቸው እንዲወዱ ስራ መስራት ይኖርበታል ማለት ነው። ከዚህ ውጪ ግን ቅጣቱ ዞሮ ዞሮ አሁን በዚህ ደረጃ ይህ ቅጣት ይጣልበታል እንደዚህ ሆናል ብለን መወሰን ስለማንችል ህግ ያዘው ነገር ነው። ህግ ፊት እንዳስቀመጥኩልሽ በማስረጃ መዝኖ አንጥሮ አዎ ይሄ ሰው ጥፋተኛ ነው ብሎ ሲመዝነው ምናወራው ነገር ነው እንጂ በዚህ ደረጃ ይሄ ነው ብለን አድማሱን በዚህ አድማስ በጻረሽ ብራዋጁ እንዲሁም ደግሞ በጥላቻ ንግግርና በጥላቻ ንግግር እና ሐሰተኛ መረጃ መከላከል የወጣው አዋጅ እንዲሁም በጠቅላላ በወንጀል ህጉ የሚጠቃለ ድርጊት ስለመፈጸሙ አማላካሽ ነገሮች አይተናል። ስለዚህ በዚህ አድማስ ቅጣቱ የቅጣት ደረጃው እስከ 7 አመት 5 አመት በተለያዩ ድንጋጌዎች ተደንግጎ ይገኛሉ። ስለዚህ የትኛው ጥፋት ነው ያጠፋው በየትኛው ማስረጃ መሰረት ነው የሚለው ነገር ቀጣይ ምን ያየው ነገር ነው የሚሆነው ማለት ነው። መልካም አንድ አምላክሽ ነበር በማንኛቸውም ፍርድ ቤት ጠበቃና የህግ አማካሪ ለሰጡን አስተያየት እንዲሁም ደግሞ ጥያቄዎች ለፈጠረብን እንደ መፍትሄም የሚሆኑ የቤተክርስቲያንን ደግሞ መፍት የሚያስጠብቁ በህገ መንግስቱ የተቀመጡትን ድንጋጌዎች በተመለከተ ባስቀኙ መሰረት ተመልክተናል። እንግዲህ ከልብ እናመሰግናለን በተመልካቾቻችን ስም። በመጨረሻም ቀረ የሚሉት ማስተላለፍ የሚፈልጉት መልእክት ካለ ለተመልካቾቻችን ማድረስ ይችላሉ። ያው በመጨረሻ ማስተላልፈው ነገር ቢኖር ወላጆች ልጆቻቸውን የት እንደሚውሉ ምን እንደሚያደርጉ ውሏቸውን ቢቃኙ በኢትዮጵያ ጨዋነት በኢትዮጵያ ሞራል ልዕልና እንዲያርጉ ሀገር ወዳድ እንዲሆኑ እንዲሁም ደግሞ እምነታቸውን የሚያከብሩ ታላቅ የሚያከብሩ ታናሽ የሚወዱ ትውልድ እንዲሆኑ መስራት ይኖርባቸዋል። ይሄ ሁሉ ትርፉ ከዛ የመጣ ስለሆነ ማለት ነው። አስተዳደጉ የዘመን ገንዘብ ይወድ ወይ ደግሞ ይሄ ጩኸት ይወድ ግርግር ይወድ ጥላቻ ይወድ የሚከፋፍል የሚነጣጥል ህብረተሰቡን የሚያጋጭ የሚያባላ ትውልድ እንዳይሆን ከስሩ ማስተማር ማነጽ ይኖርብናል ማለት ነው። የትኛችን ወላጆች ማለት ነው። ከዚህ በተጨማሪ ደግሞ የኢትዮጵያ ኦርቶዶክስ ሃይማኖት ትልቅ ተቋም ናት። የሀገር ባለውለታ የሆነች ቤተክርስቲያን ናት። ይቺ ቤተክርስቲያን ስሟ ሲጠራ በየትኛውም ዓለም ስሟ ሲጠራ ግንባር ቀደም የሆነች ተቋም ናት። ስለዚህ ሁላችንም የመጠበቅ ኃላፊነት ይኖርብናል ማለት ነው። በየትኛውም ዳይመንሽን የሚመጣባት ጥቃት እኛ ላይ የተሰነዘረ ጥቃት ስለሆነ ህዝቡ ሁሉ ሊጠብቃት አጥፊዎች ሁሉ በሚኖሩ ጊዜ ለሚመለከተው አካል የመጠቆም አሳልፎ የመስጠት ግዴታ ይኖርብናል ማለት ነው። በሶስተኛ በኩል ደግሞ የኢትዮጵያ ኦርቶዶክስ ሃይማኖት በተለያየ ዳይመንሽን ማስተማር
تولدون مهنز كتنشو اسكا تلقو كاواقيو اسكا حسانو درس بتلاقي دايمنشن جيزيون يواجة زمن يواجة تمهرت بيا جيزيو ماستمار ولت سهولت عرقتن قدمو راسو يتيوبي ارتوروكس خايمانوت وستون مفتش ያስተላለር ርካኗን ያንዳንዱ ነገር ንቅሳ ችግሮቿን ንቅሳው ታ የራሶ መፍቴ መስጠት ለውጭ አካል ተጋላጭነት ሆን አበክራ መስራት ይኖርባታል በማለት መልክቴን ማስተላለፍ ፈልጋለሁ አመሰግናለሁ መልካም እንግዲህ እኛም ለሰጡን ማብራሪያ ከልብና መሰግናለን በተመልካቾቻችንና በእማማ ሚዲያችን ስም ማለት ነው ከልብና መሰግናለን እንግዲህ ተመልካቾቻችን ሰሞነኛ በሆነው ወቅታዊ ጉዳይ ዙሪያ ላይ በማንኛቸውም ፍርድ ቤት ጠበቃና የህግ አማካሪ አንድ አምላክ ሽንብር በስቲዶአችን ጋብዘን ለጠያቂዎች መልስ ሰጥተውናል ብጅታ ለፈጠረብን ህግና ህግ ተኮር የሆኑ ሐሳቦችን አጋርተናቸዋል ብለን እናስባለን ስለተከታተላችሁንና አብራችሁን ስለቆያችሁ ልባዊ ምስጋናችን የላቀ ነው ሳምንት በሌላ ፕሮግራምና በሌላ ዝግጅት ከሌላ እንግዳ ጋር እስከምንገናኝ መልካም ቆይታን ተመኘን